going on? This is Raviti aka Rahwa Haile እንግዲህ በጣም አሪፍ ቀን እያሳለፋችሁ እንደሆነ ተስፋ አደርጋለሁኝ እኔ በጣም አሪፍ ቀን እያሳለፍኩ ነው እግዚአብሔር ይመስገን እና የዛሬ ቶፒካችን ምንድነው በአብዛኞቻችን ኢትዮጵያ ውስጥ ማስተርስ ዲግሪ ሊሆን ይችላል ምንድነው የሚባለው ፈርስት ዲግሪ ሊሆን ይችላል ይዘን መተን ወይም የተለያየ ሀገር ሄደን እኔ ግን ስለ አሜሪካ ነው ማውራት የምችለው አሜሪካ ይዘን ከመጣን በኋላ በተለያዩ የላይፍ ገጠመኞች የተማንበትን ትምህርት ወደ ጎን ጥለን የተለያዩ ነገሮች ውስጥ የምንገባ ሰዎች እንግዲህ በጣም ብዙ ነን ያለነውና እሱ ነገር ለምንድን ነው የሚሆነው የሚለው ነገር አንድ ላይ ዲስከስ እንድናደርግ አስቤ ነው ይሄንን ቶፒክ ወይም ደግሞ ይሄን ቪዲዮ መስራለሁ ይሄን ቶፒክ የሚያነሳውት ማለት ነው እንግዲህ አሁን ስንቶቻችሁ ናችሁ አዲስ አበባ ዩኒቨርሲቲ ጅማ ዩኒቨርሲቲ አለማ ዩኒቨርሲቲ አዳማ ዩኒቨርሲቲ ጎንደር ዩኒቨርሲቲ ብቻ የተለያዩ ዩኒቨርሲቲዎች ውስጥ electrical engineering ሊሆን ይችላል civil engineering ሊሆን ይችላል I don't know law ሊሆን ይችላል በቃ accounting ሊሆን ይችላል የተለያዩ ትምህርቶችን ማለት ነው biology ሊሆን ይችላል ብቻ የተለያዩ ትምህርቶችን በ4.0 3.9999 ምናምን በተለያየ በሚገርም ውጤት ጨርሰው እሱን ዲግሪያቸውን earn ካደረጉ በኋላ እዚህ ሀገር ሲመጡ ወደ ጎን የሚያስቀምጡ ሰዎች የምናውቀው እንግዲህ I'm sure በጣም ብዙዎቻችን እነሱ አይነት ሰዎች እናውቃለንና ይሄ ነገር ለምንድን ነው የሚሆነው ወይም ደግሞ እንዴት ነው ለማስተካከል የምንችለው መረዳዳት የምንችለው የሚለው ነገር እንግዲህ ለማሳት ሞክራለሁ ማለት ነው እንግዲህ በአብዛኛው ጊዜ the number one reason ሰው እዚህ ሀገር መጥቶ የተማረውን ትምህርት ወጥሮ ይዞ ወደፊት ማቅናት የማይችለው ብዬ የማስበው አንደኛው ሪዝን ምንድነው avoidable የሆነ ትራፕ ውስጥ የምንገባው ነገር አለ አሁን ለምሳሌ avoidable የሆነ ትራፕ ውስጥ ስላችሁ ምንድነው በቃ በስማችን መጣን አሁን እዚህ መጣን ሰው ተቀበለን ሆይ ተባለ ምናምን ከዛ በኋላ አበሻ ሬስቶራንት ከዛ ዋይት ሃውስ ምናምን ያሳዩናል ብቻ whatever ምን ሄድበት ስቴት የሆነ ነገር ያሳዩናል ከዛ በኋላ እንግዲህ ላይፍ ተጀመረ ማለት ነው አሜሪካ ስራ ይናቅም ኦፍ ኮርስ ስራ ይናቅም ስራ መስራት ጀመረ ከዛ ነገሮች እስኪጋቡ ነው ነገሮች እስኪመቻቹን ብለን አንድ ቁጭ ማለት ስለማንፈልግ ፔፐራችን ፕሮሰስ ተደረገ whatever መጣን ከዛ ስራ ጀመርን ልክ ስራ ጀምረን ግን ምንድነው የምናደርገው avoidable የሆነ ትራፕ ውስጥ ሳናስበው እንገባለን ማለት ነው ለምሳሌ እንትን ማለት በካሽ አውጥተን አቅማችን ካሽ አውጥቶ መግዛት የማይችለውን መኪና ሄደን በክሬዲት ማውጣት ማለት ነው በቃ እዚህ ጋር አጠራቅመን 2000 ሚሊዮን 1500 ሚሊዮን 2000 ሚሊዮን 3000 ዶላር ሚሊዮን የመጀመሪያ መኪናችንን መግዛት ስንችል ሄደን አንድ ስራ ከጀመርን በኋላ እዚህ ሀገር ሁለት ስፔስ ታብ ነው እንግዲህ የሚያስፈልገው ምንም ሌላ ነገር የሚያስፈልገው ኮምፕሊኬሽን ነገር የለም መስራት ብቻ የስራ እንደምሰራ የሚያሳይና ድራይቨርስ ላይሰንስ ነው አይደል የሚያስፈልገው ነው ሁለት ፔስታባችንን ይዘን ሄደን ማለት ነው ሌክሰስ ሊሆን ይችላል ሃንዳ ሊሆን ይችላል መርሴዲስ ሊሆን ይችላል whatever ብቻ ሄደን የ30,000 ብር እና 40,000 ብር መኪና እናወጣለን ከዛ ምንድነው የሚሆነው እንግዲህ መኪና ደግሞ ስናወጣ ምንድነው የሚሆነው እንግዲህ መኪና እንደ ኤግዛምፕል ነው ስቶር ክሬዲት ካርድ ሊሆን ይችላል የተለያየ ብቻ ነገር ሊሆን ይችላልና ከዛ የ30,000 ብር መኪና ወይ 40,000 ብር መኪና እናወጣና አብሮ ኢንሹራንስ ክፍያ አለ አብሮ ካርኖት ክፍያ አለ አብሮ የሚመጡ ኤፒአሮች አሉ ከዛ ካር ሜንቴናንስ ምናምን አብሮ የሚመጡ የተለያዩ ፊዎች አሉ አይደል ከዛ አቮይድ ማድረግ ስንችል ይሄንን ትራፕ just because ሲስተሙ ስለሚፈቅደውና ማድረግ ስለምንችል በሁለት ፔስታ አውጥተን ካሽ መግዛት ማንችለውን አቅማችን ገና ቢልድ ያላረገውን ነገር ውስጥ እንገባና ከዛ ምንድነው የምናረገው እንግዲህ የግድ ያንን ወር ከወር መክፈል ስላለብን ያንን እዳ ገና እግራችን ከመግባቱ አብሮ እዳ ውስጥ ነው የገባነው ሀገር ውስጥ እንገባ ሀገርና እዳ የሚባለው ነገር ውስጥ እንገባና አቮይድ ማድረግ ስንችል ማለት ነው ከዛ ምንድነው የሚሆነው ዝም ብለን ነገሮችን ፊገር አውት እስከማድረግ ወይም እስኪመቻችንን ብለን የገባንበትን ስራ ማቆም አንችልም ለምንድን ካረዳ ስለሚጠብቀን ማለት ነው እሱን እየከፈልን እሱን ለምን ካቆምን አለ አይደል እንደሌላው ሀገር ወይም ኢትዮጵያ ምናምን ነገር አይደለም እዳ ማቆም መክፈል ካቆምን ምንድነው የሚሆነው ክሬዲት ስኮራችን ወደ ታች ይላል ከዛ ኦልሞስት ላይፋችንን በዛው ልክ ነው የሚዘበራረቀው ስለዚህ እሱን ክፍያ ማድረግ ስለማንችል በቃ ወጥረን እንግዲህ ወይም ሁለት ሶስት ስራ እየሰራን አለ አይደል ራሳችንን ይዘን ማለት ነው እዳውስ ይዘን በቃ እዳ ስንከፍል ነው ምንኖረው avoidable trap ውስጥ ገብተን ማለት ነው ስራ ለመፈለግ ኦፖርቹኒቲዎች ኤክስፕሎር ለማድረግ ምናምን ራሱ ብዙ ጊዜ አይኖረንም ለምንድን የግድ we have to focus so that አሁን ያለንን እዳ ለመክፈል በቃ we have to focus ያለችንን ስራ ወይም ደግሞ ተጨማሪ ደግሞ ተመሳሳይ ስራ ውስጥ ገብተን በቃ ተወጥረን ነው የምንገኘው አይደል ስለዚህ avoid ማድረግ የምንችለው ትራፕ ውስጥ ሳናስበው እንገባለን ሁለተኛው ነገር ደግሞ ምንድነው በቃ የማይንድ ሴት ጉዳይ ነው ገና እንደገባን
አይ እዚህ ሀገር በቃ ሲስተም ውስጥ ከሚገባህ ድረስ አሁን አይ ኖ እዚህ አዲስ አበባ ዩኒቨርሲቲ 4.0 ተማሪ ነበርክ ግን ምን ዋጋ አለ የኢትዮጵያ ዲግሪ እዚህ ሀገር አይሰራም ምናምን የሚሉ ቁንጽል ኢንፎርሜሽኖችን እንሰማና ራሳችን ሪሰርች ሳናደርግ ወይም ደግሞ ለራሳችን እድል ሳንሰጠው እሱን ኢንፎርሜሽን ብቻ ይዘን ተስፋ እንቆርጣለን። ገና ሳንጀምረው ተስፋ እንቆርጣለን ማለት ነው። እሱ ደግሞ እንግዲህ መሆን የለበትም። ለምንድን በመጀመሪያ ስንመጣ we said okay America the land of opportunity ብሎናል ብዙ ሰው የሚመጣው ማለት ነው። ስለዚህ the land of opportunity የሚባለው አገር መተ አይ እንግዲህ በዚህ ነገር ኦፖርቹኒቲ የለም ብለን ራሳችንን ካሳመንነው የቁልቁል ነው የምንሄደው። ያለን ነገር ላይ እንደመጨመር ያለንን ነገር በቃ መጣል ነው የምንጀምረው ማለት ነው። እሱ ደግሞ መሆን የለበትም እና ማይንድሴታችን ላይ we have to work on it። በቃ ማይንድሴታችን ላይ የግድ መስራት አለብን which is okay you know what እኔ እንደዚህ አይነት ተማሪ ነበርኩ እንደዚህ አይነት ዲግሪ አለኝ በዚህ ዲግሪ ምን አይነት ስራ ነው መስራት የምችለው ኦኬ አትሊስት እንኳን ማለት ነው ቀጥታው ለምሳሌ የሎ ዲግሪ ከሆነ ያለኝ ኦኬ ቀጥታ ገብቼ ሎ ፈርም ፓርትነር እንኳን ባልሆን አትሊስት ሊጋል አሲስታንት መሆን እችላለሁ ወይ ሊጋል ፈርም ውስጥ ደግሞ ፓራሊጋልነት መስራት እችላለሁ ወይ እንደዚህ አይነት ነገርስ እንዴት አድርጌ ነው ግሬን ማስገባው ነው ጨዋታው። አንድ እግራችሁን ካስገባችሁ በኋላማ በሮች በተለያዩ አጋጣሚዎች ናቸው የሚከፈቱት። በቃ ለምንድነው ፍራንክሊ ስፒኪንግ እኛ ትንሽዬ ስንጠር እግዚአብሔርም ያግዘናል። ግን ገና ለገና ምንም ሳንሞክር ማለት ነው ራሳችንን ማይንድሴታችን ላይ ሳንሰራ ኦኬ በቃ you know what ለዚህ ነው የመጣሁት ይሄን ነገር ነው ማድረግ ያለብኝ 4 አመት ኮሌጅ ወይም ደግሞ 6 አመት ከማስተርስ ጋር እንደዚህ ኮሌጅ ለፍቻለሁ ከዛ በፊት ሃይ ስኩል ታሽቻለሁ ከዛ በፊት እንደዚህ አድርጌያለሁ ይሄን ነገርማ አልተውም ብለን በተለይ የምንወደው ትምህርት ላይ ከሰራን ማለት ነው አልተውም ብለን እሱን ይዘን ራሳችንን ማይንድሴታችንን ስትሮንግ ማይንድሴት ቢልድ አድርገን ምንም ነገር ቢነግረን ማለት ነው ስትሮንግ ማይንድሴት ቢልድ አድርገን እሱን ይዘን ወጥረን ወደፊት ማቅናት ነው እንጂ ያለብን በቃ ሰው በነገረን ወይም ደግሞ ነገሮችን ራሳችንን ሳናይ ወይም ኤክስፕሎር ሳናረግ ኦኬ ይሄ ማይቻልም እንዴ በቃ ስለዚህ ምን ይሻላል ምናምን ብለን ወደታች ምንድነው እርግፍ አድርገን መሄድ የለብንም። ለምሳሌ እኔ እንደመጣሁኝ ነበር መስራም እንደሚባለው ዌትረሲንግ ማለት ነው ዌትረሲንግ ነበር መስራው የነጮችም ሬስቶራንት ሰርቻለሁ ያበሾችም ሬስቶራንት ሰርቻለሁ እና እኔ ዌትረሲንግ እየሰራሁኝ ሁሉ ጊዜ ኮንሲስተንትሊ ማስበው ኦኬ ምንድነው ማድረግ የምችለው እንትና ግን እዚህ ቤት ሁሉ ጊዜ የሚመጣው ልጅ ግን ምን ይሆን የሚሰራው ምናምን አለ አይደል like I'm just trying to በቃ ኤክስፕሎር ነው ማድረግ ማለት በተቻለኝ መጠን ሰው ሳስተናግድ የነሱን ቲፕ የነሱን ምናምን ሳውን ማስበው of course የሚመጣው ሳንቲም ይጠቅመኛል ለምን የራሴም ምከፍላቸውም ቢሎች አሉ ምናምን አለ ግን ከሱ በላይ ምንድነው ማስበው ከሌ ምንድነው የሚሰራው ከሌ እንዴት ነው እዛ ቦታ የደረሰው እስቲ ከሌ ሲመጣ ምን አለ አይደል like በቃ I'm trying ኮኔክሽን ምንድነው ኔትወርክ I'm try build ነው ለማድረግ የምሞክረው ማለት ነው። በዛው ልክ ደግሞ እኔ ነጮች ሬስቶራንት ሰራ ኢቭን ያበሾች ጋር at the same time ምንድነው like ሰርቪስ እማራለሁ ወደፊት ይጠቅመኛል at the end of the day language እማራለሁ because ወደድኩም ጠላውም ስለዚህ ነጮች ሬስቶራንት ሰራ I have to speak to them in English አይደለ ስለዚህ like okay በቃ ላንጉዌጁን እማራለሁ ከስተመር ሰርቪስ እማር ደግሞ ከስተመር ሰርቪስም ደግሞ ሳላስበው ቢልድ አደርጋለሁ ግን ኦኬ ብዬ ዝም ብዬ በሱ በቃ እንግዲህ ዲግሪስ ከሌለኝ እንግዲህ በቃ ወይ ይሄን ነገር አድርጌ ሳይሆን you know what በቃ ይሄን የመጣው ለዚህ ምክንያት ነው ይሄ ነገር አለ እንደዚህ አይነት ይሄን ነገር ተምሬያለሁ እንደዚህ አይነት ፖቴንሻል አለኝ you know ቢያስተምሩኝ እንደዚህ አይነት ነገር መስራት እችላለሁ ምናምን ብዬ በቃ ወደፊት ምገፋበትን ነገር ነው ማስበው ስለዚህ እዚሽ ጋር ራሱ በሰራ 10 እጥፍ ወደፊት ነው ማስበው ለምንድን ግዴታ ነው ወደ you know ላይፋችንን ኢምፕሩቭ ማድረግ ከፈለግን we have to በቃ ማይንድሴታችን it has to be as strong as it could be እና የራሳችንን ቫልዩ ደግሞ በዛው ልክ as strong as it gets we have to know ቫልዩአችንን we have to know it በቃ it's a mess ሰው ስለነገረ ወይም ሰው ስላበረታታን ሳይሆን ራሳችንን በቃ የራሳችንን ቫልዩ ራሳችንን እኮ እንዳሳመን ነው በቃ ራሳችንን እንዳሳመን ነው አይደለ በቃ that's it ስለዚህ ራሳችንን ፖዚቲቭ ነገር እየነገርን ማሳመን መቻል አለብን ስትሮንግ ማይንድሴት ቢልድ አድርገን ከፊታችን ያለውን ነገር በመንሰራበት ጊዜ አስብ ወደፊት ነው ማሰብ ያለብን ኦኬ በቃ ይሄ ነገር አለኝ እከሌ እንዲ ነው የሚሰራው እንዴት አድርጌ እንዴት እሱን አናግረው እንዴት እንደዚህ አይነት ኢንፎርሜሽን አገኛለሁ እንዴት አድርጌ እንደዚህ ሄዳለሁና አሁን እኔ ዌትረሲንግ ስሰራ ዌትረሲንግ የሰራውኝ ምናምን እንትን እያልኩኝ ያለ በጎን you know I networking አሰፋት I started talking to people okay you know what like እንትን ያለሽ ምንድነው የሚባለው ሎ ዲግሪ ነው ያለሽ okay እንደዚህ አይነት መስሪያ ቤት እኮ ብትሰሪ እንደዚህ አይነት ቦታ እኮ ብትሄጂ እንደዚህ አይነት አሲስታንት ይፈልጋሉ so maybe you can ask them እና እከሌ ደውሎ ነበር ቢያቸውና ምናምን ይሉኛል okay I'll try አላረለ በቃ ሾው thank you so much ለኢንፎርሜሽን ለተሰጣችሁኝ በጣም thank you so much ከዛ እሱን ኤክስፕሎር አደርጋለሁ ማለት ያ ነገር ተሳካ አይ እንደዚህ ያሉኝ እሺ ሰሙ ኔክስት ነገር ኤክስፕሎር አደርጋለሁ ለምንድን again ቀደም እንዳልኳችሁ ነው frankly speaking
the more we try በሮችም ይከፈቱልናል ሰውም ደግሞ የኛን ጥረት ስለሚያይ ደግሞ ሰውም በዛው ልክ ያግዘናል most important እግዚአብሔርም ደግሞ ስንጥር ነው በጣር ነው መንገድ ነው እሱ ነው የሚያግዘንና ላይክ ለሱም ደግሞ እድል እንሰጣለን ማለት ነው ሶስተኛው ነገር ከዚህ ጎን ለጎን የሚሄደው persistence በቃ persistence is key እዚህ ሀገር በጣም persistence is key አንድ ነገር ሞክረን ወዲያው ላይ ሳካለን ይችላል and it's fine በቃ ወዲያው automatically የሚሳካ ነገር የለም አይደል አንድ ነገር ሞክረን ወዲያው ላይ ሳካለን ይችላል ግን ቢሆንም በቃ 2 3 4 ሺህ ጊዜ መሞከር መቻል አለብን በቃ ሺህ ጊዜ ማለት ነው we have to be very persistent ምንድነው አሁን እንትን ለምሳሌ ኢንተርቪው ልናደርግ ነው በቃ ፋይናሊ የሆነ ነገር አረግን ጆብ አፕላይ አደረግን ኦኬ እስቲ እቺን ልጅ እናናግራት ብለው ጠሩን ወይም እቺን ይሄንን ልጅ እናናግረው ብለው ጠሩን ማለት ነው እንግዲህ even though you have a master's degree or a first degree from Ethiopia ያንን ነገር አይተው ኦኬ እሺ ይሄ ነገር ነው ይሄን ሰው እኮ በእንደዚህ አይነት ነገር መስራት ይችላል ብለው ያ ሰው ኢንተርቪው እነዛ ሰዎች ኢንተርቪው ሊያደርጉን ጠሩን ማለት ነው እንግዲህ ያንን ነገር ሲያደርጉ በቃ automatically ቻንስ እንዳለን ያሳየናል እሱ ነገር ቀጠሩንም አልቀጠሩንም at least በቃ ቻንስ አለ ማለት ነው አይደል በቃ ቻንስ አለ which is very very good ማለት ነው ስለዚህ ከዛ ገባን በቃ ይሄ ነገር አሪፍ ነው ብለን ከገባን በኋላ maybe language barrier ሊሆን ይችላል ወይም ደግሞ በቃ በተለያዩ አጋጣሚዎች እንደውልሻለን ወይ እንደውልሃለን ምናምን ብለው ሳይደውል ይቀራል ድሮ ምን ነኝ እና ሁለተኛ ጊዜ ሳይደውል ይቀራል ሶስተኛ ትንሽ እየሞከረን ተስፋ እንቆርጣለን ያ መሆን የለበትም we have to persist ለምንድን በቃ አላማ ስላለን ማለት ነው በቃ እና ደግሞ በራሳችን እምነት ስላለን ማይንድ ሴታችንም ላይ ደግሞ በጣም ቢውልድ አድርገን በቃ persistent መሆን አለብን አንድ ጊዜ ሁለት ጊዜ ሶስት ጊዜ ሞክረን እጭ ብለን ያዝነው ነገር ትውት ሳይሆን ከመጀመሪያው ኢንተርቪው ምንድነው መማረው ከሁለተኛ ኢንተርቪው ምንድነው መማረው ሶስተኛ ኢንተርቪው ምንድነው መማረው ለምንድን በር ባንኳኳ ቁጥር ወጣም ወረደም አንደኛው በር መከፈቱ አይቀርም በቃ ግድ ነው ማለት ነው እንደውም የተሻለ ነገር ነው ይዞልን የሚመጣ አገን ወደ ራሴ ኤክስፒሪየንስ ሳወራ እኔ ለምሳሌ የመጀመሪያ ፕሮፌሽናል ስራ የሰራበት ቦታ ከኔ ጋር የሚመጥን ክፍያ ይከፍሉኝም ነበር ከኔ እውቀት ጋር የሚመጥን ነገር አልነበረም ስራ የሚሰጡኝ ግን ምንድነው ያደረኩት አሁን ለኔ አትሊስት እግሬን ሳስገባ አሁን ሬዘሜ ላይ ምን ገባ ማለት ነው የአሜሪካ ኤክስፒሪየንስ ገባ ማለት ነው አይደለ ስለዚህ ለኔ ሁለተኛው ስራ አፕላይ ሳደርግ ይጠቅመኛል ለምንድን ኦሬዲ በቃ ላይክ የሌላ ሀገር ኤክስፒሪየንስ ብቻ ሳይሆን አሁን ኦኬ አትሊስት ሲስተሙን ታውቃለች ሺ ኖውስ የዛ ሀገር አሰራር ታውቃለች የአሜሪካ ኤክስፒሪየንስ አለ እንደዚህ ነገር ትሰራለች ብሎ ብዬ ማሳየት የምችልበት ሞር ቡስት የሚያደርገኝ ነገር ከተትኩበት ማለት ነው ስለዚህ ግን ያ ከተትኩበት ማለት ስለሆነ በቃ እሱን ነገር ይዤ ደግሞ ሌላውን ነገር ነው ማስበው ኦኬ በቃ አሁን ይሄ ኤክስፒሪየንስ አለ ስለዚህ the next big thing አንዳንድ ጊዜ ባይስማማንም አላማችን በጣም ትልቅ ስለሆነ ለምን በቃ ይሄ መጨረሻችን አይደለም እኮ አይደል አላማችን ትልቅ ስለሆነ ባይስማማንም ጥርሳችንን ነክሰን ወደ ሌላ ነገር ነው ማቅናት ያለብን እና የኔም ተሞክሮ እንደዛ ነው በቃ የመጀመሪያው ስሬ ትንሽ ሀስል አድርግ ያለው the whole environment በጣም ብቻ ትንሽዬ የሚያበረታታም ነገር አልነበረም ግን በቃ አላማዬ ምንድነው it's okay ኤክስፒሪየንስ አገኝበታለሁ የሚሰጠኝ የሚከፈለኝ ሳንቲም ዌትረሲንግ በሰራ ሜቢ ከዛ በላይ ላገኝ እችላለሁ ግን it's okay because at the end of the day ይሄንን ነገር ይዤ ሌላ ነገር ስፈልግ የተሻለ ነገር ይመጣል ብዬ ራሴን ስላሳመንኩት which is ደግሞ what happened ማለት ነው ከዛ በኋላ የተቀጠርኩበት ስራ ከኔ ጋር ምንም የማይገናኝ እንደውም ከኔ በጣም ከፍ ያለ ስራ ማለት ነው አትሊስት በዛ ሰዓት ለእንደዚህ አይነት ስራ ኢንተርቪው እናደርግሻለን ብለው ሲጠሪ ያልኩት ለምን ከኔ ጋር አይገናኝም ለምን ከኔ ጋር ከፍ ያለ ነገር ነው ከኔ ጋር ሞር አላለ ከኔ ሞር ኤክስፒሪየንስ ያለው ሰው ይሰራል ብዬ ማስበውን ስራ ለዛ ኢንተርቪው ሲያደርጉኝ what I have to go back to my mindset and say okay ለዚህ ስራ ባልመጥን ኖሮ ወይም ባያስቡኝ ኖሮ አይጠሩኝም ነበር ስለዚህ ሆኜ ነው የምገኘው በቃ የኔ አስተሳሰብ ማለት ነው ስለዚህ ገብቼ ሆነ ትገኛለህ እግዚአብሔር የሚያግዝህ ትቀጠራለህ ማለት ነው ከዛ ደግሞ ምንድነው ሌላ በር ደግሞ ይከፈታል ወይም ከኢንተርናሊ ፕሮሞት ይደረጋል ወይም ደግሞ ሌሎች በሮች ሲከፈቱ አሁን አትሊስት በቃ ያደክ ነው የምትሄደው ማለት ነው which means አሁን እኔ my law degree በጣም ነው የጠቀመኝ በቃ I have a law degree ኢንተርቪው ሲደረግ I have a legal understanding I can talk law I have been working on it ኢትዮጵያ ውስጥ ሰርቼበታለሁ thanks to my legal studies and የተማርኩትም የኔም ደግሞ ጥረቴ ምናምን at least language barrier የለብኝም እዚያም ሀገር መጥቼ like የተለያዩ of course like every day is a learning process ስለዚህ
ምንድነው አላማ ስላለኝ ኦኬ አንድ ቃል እዚህ እማራለሁ አንድ ቃል ኢንተርቪው ዩቲዩብ ላይ ያለው ምናምን የተለያዩ ነገሮችን እያረኩኝ አቮይድ ስላረኳቸው የመጀመሪያውን ትራፕ በተለይ አቮይድ ስላረኩትና ወጥሬ አለ አይደለ ላይክ እዳ እየከፈልኩኝ ኑሬን ስላልጀመርኩት ማለት ነው የተለያዩ በሮችን ከፍቶልኛል እና ደግሞ ቴንክፉሊ ማለት ነው ያው ትንንሽ የተለያዩ ሰፖርቶችም ስለነበሩኝ እነሱም ጠቅሞኛል ባይ ዘ ዌይ አንዳንድ ሰዎች ደግሞ ከራሳችሁ አልፋችሁ ቤተሰብ 2-3 የተለያየ ስቴት የምታስተምሩ ወይም አገር ቤት የምትረዱ የቤተሰብ ምንድነው ወይም ልጆች ኖራችሁ ሊሆን ይችላል እናትና አባት ሊሆን ይችላል ወንድምና እህት አክስት ምናምን ደግሞ በቃ የግድ ከናንተ የሚጠብቅ ሰዎች ደግሞ አላችሁ ስለዚህ የግድ ተወጥራችሁ የተለያየ ስራ መስጠሩ እኔ እናንተን I applaud you guys በቃ በጣም በእውነት እናንተ I'm serious እና እኔ ግን ሳወራ የነበረው የተለያየ ቻንስ ኖሯቸው አቮይድ ማድረግ የተለያየ ቻንስ ኖሮን አቮይድ ማድረግ የምንችለው ትራፕ ውስጥ እየገባን ወይም ደግሞ ፐርሲስተንት ስላልሆነ ወይም ስትሮንግ ማይንድሴት ቢልድ ስላላደረገ ወደ ኋላ የምንቀረው ሰዎች እንዴት ነው ይሄን ነገር አቮይድ ማድረግ የምንችለው ወይም ደግሞ የተለያዩ ሰዎች ወደዚያ ሀገር ለመምጣት ያሰባችሁ ከዚያም ሀገር ደግሞ ሰርታችሁ ወደ ሀገራችሁ ኢኮኖሚ ኮንትሪቢዩት ማድረግ የምትፈልጉ ሰዎችም ስትመጡ አንዳንድ ነገሮችን አስባችሁበት እንድትመጡ በሚል ሐሳቤ ነው በቃ you guys እችን ለመናገር ነው እንግዲህ ይሄ ቪዲዮ ይጠቅመናል ብላችሁ ካሰባችሁ please DM me leave me a comment የሚጠቅመው ሰው አለ ብላችሁ ካሰባችሁ ደግሞ make sure to share it subscribe to my channel it's RAHWITY YouTube ላይ search him link አለ ለነገሩ everything my social media whether it's Snapchat ምን ነው የሚባለው Instagram everything is Rawiti go follow it በጣም አመሰግናለሁ you guys መልካም ቀን bye